አብዱራህማን እስቲ ምርጫ 97 ላይ ኒድና አዲስ አበባ አይደለም የተወዳደርከው የት ነበር ግን ወደ ምርጫ 97 ከመሄድ በፊት ምርጫ 97 ለመدرس ከምርጫ 92 ባሉት ግዚያት የነበረው የአምስቱን አመት የተወሰኑ ነጥቦችን ብናያቸው ጥሩ ነው ለሂደቱ ያያይዘልናል ብዬ እንግዲህ ፓርቲው ኢዴፓ ተመሰረተ ከምርጫ ተወዳደርን ኢዴፓን በዛ ወቅት ህብረተሰብ ውስጥ ስሜት የሚስብ ፓርቲ ለመሆን በቃ ከዛ በኋላ ጉባኤያችንን በ93 ዓመተ ምህረት ከአንድ አመት በኋላ ባልነው በገባነው ቃል መሰረት ጉባኤያችን አካሄደ እና ጉባኤው ላይ አዳዲስ ሰዎችን እነ ዶክተር አድማሱ ወበየሁን እነ ዶክተር ኃይሉ አራያን ኢቭን ዶክተር ብርሃኑንም ለምን ነው ነበር አቶ ብርሃነ መዋንም ኑ ይሄን ፓርቲ ምሩት ብለን እኔ ልደቱ ሙሼ ሆነን አቶ ታምራት ታረቀኝ ሆነን ቢሮአቸው ይሄድን ተወያይተናል በግን በዛ ወቅት ወደ ፖለቲካ የመግባት ፍላጎት አልነበረኝም እና ዶክተር አድማሱ ገቡ ሊቀመንበርነቱን ለዶክተር አድማሱ ሰጠን ምክትልነቱን ደግሞ ለዶክተር ኃይሉ አርአያ ሰጠን ልደቱ ዋና ጸሐፊ ሆነ ሌሎቻችን እኔ እንደውም ማዕከላዊ ኮሚቴ አባል ነው እንጂ ስራ አስፈጻሚ እንኳን አባል አልነበርኩም አልሆንኩ በመጀመሪያው ሙሼ ህዝብ ግንኙነቱን ያዘ የሙሼ ምክትል ሆኜ ነው እኔ የቀጠልኩት የህዝብ ግንኙነት ኃላፊ ከዛ በኋላ 93 ላይ የአዲስ አበባ የቀበሌና የወረዳ ምርጫ ነበር ሳም ላይ ብዙ ተሳትፎ አድርገን ነበር ከዛ በኋላ ወደ ግንቦት አካባቢ ላይ እና ሚያዝያና ግንቦት አካባቢ ልክ እንደ ቅርብ ጊዜ እንደተካሄደው የቄሮና የፋኖ የኤጀቱ እንቅስቃሴ እንደነበረው አዲስ አበባ ላይ ከባድ እንቅስቃሴ ነበር በ93 ላይ እና ያን እንቅስቃሴ አዲስ አበባ ወጣቱት ከአዲስ አበባ ዩኒቨርሲቲ አጠቃላይ በአዲስ አበባ መመላ ከከተማው ውስጥ ከባድ እንቅስቃሴ ነበር ያን እንቅስቃሴ ኢህአዴግ አደገኛ ቡዘኒ የሚል በሚል ፈረጀና በእውነት በሚያሳዝን መልኩ ብዙ ሰዎች ብዙ ወጣቶች ታሰሩ ብዙ ሰዎች ተገደሉ በዛው አጋጣሚ ሙሼና ለደቱ ከነበሩት አማራሮቻችን የፓርቲው ሊቀመንበርና ምክትል ሊቀመንበር ይያሉ ሌሎች የሥራ አስፈጻሚ ኮሚቴ አባላት ታምራት ታረቀኝ ታሰሩ እኔ አዲስ አበባ ምክር ቤት አባል ስለነበርኩ የምክር ቤት አባል ያው ማሰር ስለማይቻል አልታሰርኩም እነሱ ታሰሩ የከሰሷቸው ደግሞ አስቂ ነው ለምሳሌ ሙሼ የባንክ የአንድ ቅርንጫፍ ባንክ ምክትል ስራ አስኪያጅ ነው እየሰራ ነበርና አደገኛ ቡዘኒ ብለው ነበር የከሰሱት እና በሚያሳስር እንዴት አድርገው እንኳን መክሰስ እንዳለባቸው እንኳን የሚያውቁ አልነበሩም እና ያክስ ተመሰረተ ፓርቲውን ከወዲሁ ለማኮላሸት ብዙ ጥረት ተደረገ ወይ የነዛን ሂደቶች አለፍናቸው በነገራችን ላይ በዛ ሂደት አካሊ ነጻ ይውጣ የሚለውን የህግ አግባብ ተግባራዊ ያደረገ ፓርቲ ኢዴፓ ነው ፓርቲ አባሎቻችን የት እንደታሰሩ ፍርድ ቤት ማልቀረቡም ነበር ከሶስት ወር ወደ ሶስት ወር እነዚህ ገደማ ይመስለኛል ካልተሳሳትኩ አንድ ወር በላይ ብቻ ፍርድ ቤት ማልቀረቡም ክስ ማልተመሰረተባቸው ከዛ በኋላ እኔ እና እዛ የቀረነው የፓርቲው አመራር አባላት ተመካከርና የህግ ባለሙያዎችን አማክርና አካሌ ነጻ ይውጣ ሀቪስ ኮርፐስ የሚባለውን የህግ አንቀጽ ጠቅሰን ኢህአዴጎቹን ከሰስናቸው አዲስ አበባ መስተዳድርን ከሰስነው እስከ ፍትህ ሚኒስትሩ ድረስ ክስ እንትን ብለናል እና በዛ ወቅት እነ ዳኛ ብርቱካን ሚደቅሳ እንግዲህ ታዋቂ የነበሩበት ወቅት ነበር በዛ ወቅት ብርቱካን ከነ ስያ ብርሃን ጋር የተያዘ ነው ሌሎቹ ደግሞ በዛ ወቅት የነበሩ ወጣት ዳኞች እነ ልደቱን በነጻ ያሰናበቱና ሚኒስትሮችን ጭምር በህግ ታስረው እንዲቀርቡ ያደረጉበት ሁኔታ ነበር እና ይሄ ትልቅ እንቅስቃሴ ነበር የትግል ሂደት ነበርና ከዛ በኋላ እንግዲህ ለምርጫ 97 ኢዴፓን ማዘጋጀት ጀመር ዝግጅቱ ሂደት ሰፊ ነው ምንድነው አሁን ኢዴፓ ታዋቂ ሲሆን ከሌሎች ፓርቲዎች ጋር መዋሃድም አብሮ መስራትም ተጀመረ ከሁለት ፓርቲዎች ጋር ኢዴፓ ተዋሃደ አንዱ የኢዳግ የሚባል በእና አቶ ክፍሌ ጥግን ሀባተ ይመራ የነበሩ ትልቅ ምሁራን የነበሩበት እና ወይዘሮ ሶፊያ ይልማ የነበሩበት እነ ዶክተር በዛብህ የነበሩበት እነ ፕሮፌሰር ማቲያስ የነበሩበት ነው እና ትልቅ ፓርቲ ነበረ እሱ ጋር ውህደት ተፈጸመ የነሱም ቢሮ ነው እስካሁን ድረስ በቆሎ ቤት ያለው ቢሮ የሚጠቀምበት ማለት ነው አዎ ከዛ በኋላ ደግሞ ከኢዲዩ ጋር እንደዚሁ ከራስ ከልዑል ራስ መንገሻ ፓርቲ ጋርም እንደዚሁ
ውህደት በ95 ዓመተ ምህረት ተካሄደ። ከዛ በኋላ ለምርጫ 97 አንዱ ዝግጅታችን ይሄን ውህደት ካደረግና ራሳችን ካጠናከረ በኋላ በውጭ ሀገርም ትልቅ የተወሰነ የሉካም ቡድን ልከን በአውሮፓም በአሜሪካም ሀብት ማሰባሰብም የድጋፍም ምንም አደረግን። ከዛ በኋላ ትልቁ የሰራነው ስራ በ95 እና በ96 መጨረሻ ድረስ የፓርቲውን የማብራሪያ ሰነድ ማንንም ፓርቲ እስከዛን ጊዜ ድረስ የነበሩት ፓርቲዎች የማብራሪያ ሰነድ አልነበራቸው። ኢህአዴግም የት አላችሁ አማራጭ ፖሊሲ የላችሁ ሚል ነበርና በእኛ በኩል 6 ቮሊዩም ያለው ከ600 ከ700 ገጽ በላይ የያዘ የማብራሪያ በኢኮኖሚ በየንደንዶ ጉዳይ ኢቭን ሬዲዮና ቴሌቪዥን እንዴት እንደሚደራጅ እኛ ስልጣን ብንይዝ የሚያብራራ ሰነድ ነው። ኢህአዴግም መንግስት ከሆነ በኋላ ነው እንደዛ አይነት ሰነድ ያዘጋጀው። በታጋይነት ዘመኑ ኢህአዴግም እንደዛ አይነት ሰነድ አልነበረው እና እኛ በተመሰረተን ባጭር ጊዜ ያንን ሰነድ አዘጋጀን። ከዛ በኋላ አሁን ምርጫ 97 ብቻችንን ሳይሆን ከሌሎች ፓርቲዎችም ጋር መሳተፍ አለባችሁ የሚል ግፊት ነበር ህብረተሰቡ። ወይ ተባበሩ ወይ ተሰባበሩ የሚለው ቋንቋ መጥቶ ነበር። በርግጥ ከብዙዎቹ ፓርቲዎች ጋር በአይዲዮሎጂም ብቻ ሳይሆን በአሰራርም ጭምር ብዙ ልዩነት ሰፊ ልዩነት ነበረን። ከነማን ጋር እንስራ የሚለው በጣም አስቸጋሪ ነበር። ህብረ ብሔራዊ ከሆኑት ጋር ነው ወይስ ከብሔር ፓርቲዎችስ ጋር እንዴት አድርገን እንስራ የሚል ነገሮች ሁሉ ነበሩ። ግፊቱ ሲበዛብን በ96 ዓመተ ምህረት ህብረት የሚባሉን ፕሮፌሰር መረራና ፕሮፌሰር በየነ የነበሩበት እኛም ገባን። ውጭ ሀገር ነው የተመሰረተው። ኢህአፓም የትግራይ ትብብር አሁን አቶ አረጋዊ እና ዶክተር አረጋዊ ያዙ ፓርቲ ሌሎችም ሌሎች ተሳትፈውበት ነበር እና በዛ ስብስብ ውስጥ ትልቁ ችግር የሆነብን ለኢዴፓ አንደኛ የተወሰኑ ፓርቲዎች የትጥቅ ትግል እናካሄዳለን የሚሉ ናቸው። እኛ ሰላማዊ ትግል እናካሄዳለን የሚል ነን። ያ ሁኔታ ያለ በትብብር መስራት አለብን የሚል መንፈስ ይዘን ገባን። እንደገና ደግሞ እንደ ትዴት አይነቱ እንደ ዶክተር አረጋዊ ፓርቲ አይነቱ ደግሞ በብሔር የተደራጀ ነው። ትልቅ ችግር ነበር። ኤንዌይ ግን በወቅቱ የነበረውን የህዝብ ግፊት እንትን ለማለት ስንል አባል ሆን ግን ድርጅቱ ሰላማዊ ትግል ያደርጋል ጽፈት ቤቱ ዋና ጽፈት ቤቱም ኢትዮጵያ ውስጥ መሆን አለበት የሚለውን ይዘመጣን። ወልዚህ ከመጣን በኋላ ብዙ ችግሮች ነበሩ። ተግባብቶ የመስራት ሁኔታ ሊፈጠር አልቻለም። እንደው ሁለት ሰዎች እየተቀባበሉ አንዴ ሊቀመንበር እነሱ ቀጥሎ ደግሞ ያኛው ሊቀመንበር ይሆናል ቀጥሎ ደግሞ መልሶ ያኛው ጻፊ ይሆናል እንደዛ የሚሆንበት ሁኔታ ሲኖር ይሄ ዲሞክራሲያዊ አሰራር አይደለም። ከእንደዚህ አይነት ስብስብ ጋራ ተመርጣው ነው ሳይመረጡ ተመርጣው ነው አክቹአሊ ግን እኛ ብቻ ነን መሆን ያለብን የሚል ጋንጋፕ የማድረግ ማለት ተሰባጥ ተመሳጥሮ እንትን የማድረግ ነገር ነበር። ስመጥቀ ስላልፈለኩኝ ነው እነዚህ ነገሮች በተለያዩ ልደቱን በመጽሐፉ ላይ ብዙ ጊዜ ስለጻፈው ወደዛ ማይ ስላልፈለኩኝ ነውና ከዛ በኋላኛ ምንድነው በቃ ከዛ ስብስብ ወጣን። እኛ እኮ እንደውም ድሮም ለኢትዮጵያ ትግሉ የተሻለ ይሆናል በሚል ነው እንጂ በባስተሳሰብም በምን ባሰራርም በመርህም ደረጃ ከማይግባቡ አብረን መስራት የማይጠበቅብን ብለን ወጣን ዲክሌር አድርገን። ከዛ ስንወጣ በከባድ ቅስቀሳ ተደረገብን። ጸረ ህብረት ነው ኢዴፓ የሚሉ ቅስቀሳ መጣ። ሌላ ግፊት ውስጥ ገባን። በራሳችን ግፊት እንትን ያደረግን የምርጫ ማኒፌስቶ ምን ማዘጋጀን ለምርጫ 97 ይዘጋጀን ይያለ ማህደንና ኢዴፓ ለማዋሃድ ፕሮፌሰር መስፍንና ዶክተር ብርሃኑ ጥረት አደረጉ። ሽምግልናው ሄዶ ጫፍ ላይ ሲደርስ ሊሳካል ቻለም። ከዛ በኋላ እነ ፕሮፌሰር ምን የሚል ነገር አመጡ። እኛን ፓርቲን መስርተና ከዛ በኋላ 3 ወይም 4 ሆነን አንድ ላይ ውህደቱን እኛ እንደ ፓርቲ አካል ሆነን ልናዋህደው እንችላለን የኢዴፓና ምክንያቱም ኢዴፓ ውስጥ ጥሩ ፖሊሲዎች ሰነዶች ምን ውስጥ የመስራት ኤነርጂቲክ ሆኖ የመስራት ነገሮች አለ። ማህበር ውስጥ ደግሞ ብዙ ጽፈት ቤቶችን በመላ ሀገሪቱ የመክፈትና በየቦታው ተንቀሳቅሶ የመስራት እንደዚህ ጠንካራ አባላት ያሉበት ነው። ሁለቱም ፓርቲዎች ብናዋህዳቸው አብረው ይሰራሉ የሚል መንፈስ ስላደረባቸው ነው እንግዲህ እነ ፕሮፌሰር መስፍን። ከዛ የምርጫ 97 ዝግጅት መጣና ኢድሊ ተጨመረና 4 ፓርቲዎች ቅንጅትን መሰረቱ። ቅንጅት ሲመሰረት ብዙዎቹ የናንተ ሰዎች ሊገው ፈልከው ነበር። አንገባም ብለ ከተቃወሙት አንተ መስልከኝ አንዱ። አዎ ለምን? እኔ አንደኛ
ኢዴፓ ባሰራርም በመርህም በምንም ከነበሩት ፓርቲዎች ጋር አብሮ የሚያስኬደው ምንም ነገር የለም። ለዘመኑ የሚመጥን አስተሳሰብ ይዟል ኢዴፓ። ብዙዎቹ ግን የፊውዳል ባህሪ ያላቸው ሰዎች የሚመሩ ስለነበረ በዛም እንስማማ። ሁለተኛ በአይዲዮሎጂም ደረጃ በሪዮት ዓለምም ደረጃ እንንግባባ አይደለንም። በምንም ታምርኛና ሌሎች ፓርቲዎች እንንግባባል ነበር። ስለዚህ ቢቀርብን ይሻላል የሚል ነበር የኔ አቋም። ልደቱ ግን ግፊት አደረገ። ይቅርታ ጠይቆናል በቅርቡ ጊዜ በላንድ ሬዲዮ ዩቲዩብ ላይ ኢንተርቪው አድርጎ ልደቱ ይቅርታ ጠይቆናል። ነው ምን ሙሼ ወይ ዞሮ ሶፊያ ባንሄድ ይሻላል። ዞሮ ዞሮ ዛ ያለው እኛ መርህ ይዘን በፕሪንሲፕል ነው የምንመራው። ሪዮት ዓለም አለን የነጠረ። እዛ ግን ጥላቻ ምንም ያላችሁ ያሰባሰባችሁ ኃይሎች ስላሉ ተግባብተን እስከ ዘለቄታው ሊያስኬደን የሚችል ሁኔታ የለም። ስለዚህ ቢቀርብን ይሻላል ብለን አናሊሲስ ሰራን። ምን ያህል በዚህ ምርጫ ምን ያህል ውጤት ሊኖረን ይችላል የሚለውን ሁሉ ተነተን 15 16 ገጽ ያለው ማብራሪያ ሰነድ እንትን ሁሉ ጥናት ሁሉ አደረግን። ኢዴፓ ምን ያህል መቀመጫ እንደሚያገኝ እናውቅ ነበርኛ። እስከ 150 መቀመጫ ማክሲመም ኢዴፓ ብቻ አይደለም በአጠቃላይ በቅንጅቱ አዎ። ግን አዲስ አበባ እንደ ግን እናሸንፋለን። ምክንያቱም ከ92 ተሞክሮ ብዙ ያየናቸው ነገሮች አሉ። እንዴት አድርገን መወዳደር እንዳለብንም እናቅ ነበር። የአዲስ አበባ ህዝብ ደግሞ ፕሮግራምን ነው የሚመርጠው። የሰለጠነ ህብረተሰብ የሚኖርበት አካባቢ ነው። ምን ማንንና ምን መምረጥ እንዳለበት ያውቃል። በፍንጩን ደግሞ በ92 ምርጫ ስላሳየ ምንም ማያጠራጥር ነበር። ከ56 እስከ 150 መቀመጫ እናገኛለን የሚል ጥናት አድርገን ነበር። በኋላ ግፊት ተደረገብን እዛ እንትን ግን ስንገባ ምን ጥንቃቄ አደረግን? ቅንጅቱ ፓርቲ አልነበረም። ይሄ አሁን መታወቅ ያለበት። በወቅቱ ግን ስንቀሰቅስ አንድ ውሁድ ፓርቲ እንደሆነ አድርገን ነው የቀሰቀስ። ሱስ ተተነበረ ትልቁ ስተታችን እሱ ነው። ህዝቡም የሚያውቀው ቅንጅት ፓርቲ አዎ ቅንጅት ፓርቲ እንደሆነ ነው ህዝቡም የሚያውቀው። የአሸናፊነት ስነልቦና ይዘን ነበር ደግሞ የገባ ነው እንጂ ልንሸነፍ ከኢሃደግ ባህሪ አቋያ ልንሸነፍ የምንችልባቸው ከእጩ አቀራረባችን ጨምሮ ልንሸነፍ የምንችልባቸው ነገሮች ሁሉ አይተናል። በደንብ ነው የፈተሽነው በእኛ በኩል። በኋላ መያድ ከመያድ በኩል ደግሞ ዶክተር ኢንጂነር ኃይሉ ሻውል እነሱ ደግሞ ከ300 እስከ 400 መቀመጫ እናሸንፋለን እና የፌደራል ፓርላማውን እንቆጣጠራ አዲስ አበባን ብቻ ሳይሆንና ሌሎችንም ክልሎችንም ጭምር እንቆጣጠራለን የሚል ነው። እነሱ ደግሞ በ300 ወረዳዎች በዛው ወቅት መጀመሪያ ላይ በ300 ወረዳዎች ላይ ጽፈት ቤት ሁሉ ከፍተው ነበር። ከባድ እንቅስቃሴ ያደረጉ ነበር። ህዝብ ያደረጁ ነበር። እንደዛ ያም ቢሉ አይገርመንም። ግን ምንድነው እኛ አናሊሲስ ሰራ መቼም የኢሃደግ 14 ዓመት በዛው ወቅት ቆይቶ ስልጣን ላይ ቆይቶ እንዱ ስልጣኑን እንኩ ብሎ ለማያምነው አካል ሰጥቶ ይሄዳል የሚል እምነት አልነበረን። መተማመን መንፈስ አልነበረም። በራሱ ውስጥ እንኳን ጠቅላይ ሚኒስትር አልቀየረም። ስለዚህ ያ ባልሆነበት ሁኔታ ኢሃደግ ስልጣኑን ይሰጣል ማለት በጣም አስቸጋሪ ሁኔታ ነበር። ሁለተኛ ከተሞች ላይ ነው እንጂ በገጠር ሊያጭበረብር እንደሚችል ምክንያቱም እጩን እናቀርብ እንችላለን። ግን ታዛቢ በሁሉም ጣቢያዎች ማቅረብ የምንችልበት ከ90,000 በላይ ታዛቢ ያስፈልግ ነበር። 90,000 ታዛቢ በዛ ወቅት ማቅረብ የምንችልበት ሁኔታ እንደሌለ እናውቃለን። ታዛቢ ከሌለ ደግሞ ኮሮጆ ይገለበጣል። ምንም ጥርጥር የለውም። የፈለገውን ያህል ህዝቡ ቢመርጠን። ስለዚህ እነዚህን ሁሉ ነገሮች ግምት ውስጥ አስገብተን ነበረኛ ትንታኔውን የሰጠነው። መጨረሻ ላይ ለማግባባት ሲባል የእኛን 150 56 እስከ 150 የሚነረው 150 የሚለውን ያዙና መያድ ደግሞ ከ300 እስከ 400 የሚለውን 300ን ያዙና ከ150 እስከ 300 መቀመጫ ቅንጅቱ ያሸንፋል የሚል እንትን ተቀመጠ። አንደኛ ጋፑ ራሱ የሰፋ ነው። እንደዛ አይነት ግምት መቀመጥ አልነበረበት። በዚህም እኛ እንትናችን ልዩነታችንን እዛው ቅንጅቱ ጋር አስፍረን የብዙሃኑን ሐሳብ ተቀብለን ቀጠል። በነገራችን ላይ ቅንጅት 16 ሰዎች ብቻ አዋጥተን የመሰረትነው ኮሚቴ ነው እንጂ ፓርቲ አይደለም። 16 ሰዎች ከእያንዳንዱ ፓርቲ ከአራቱ አራት አራት ሰው። አዎ ያ ነገር አሁን ህዝቡ ጋር የደረሰው ልክ እንደ ፓርቲ ነው። ስለዚህ ህዝቡ ተጭበርብሯል እንደማለት። አጭበርብረን አወናብደነዋል። ተወናብዷል። አዎ አወናብደ ቅንጅትን እንደ ፓርቲ ስለያዘው አዎ ህዝቡ ተወናብዷል ተጭበርብሯል። አዎ በደንብ አወናብደነዋል። ትክክለኛ ያልሆነ ነገር ነው። ምንድነው አንዱ ተስፋ ምንድነው? እኛ ጥንቃቄ አድርገናል። አሁን ሰነዱ አለኝ እኔ አጀላ አሁንም አለ። አራት ነገሮችን ሊያደርግ ነው ያ ቅንጅት የተቀናጀ ነው። አንደኛ ምርጫን በጋራ ለማካሄድ
እጩዎቻችንን በጋራ ለማቅረብ ማለት ነው። ለምሳሌ አንድ ወረዳ ላይ አራቱን ፓርቲዎች አራት እጩ ከመያቀርቡ ያራቱ ፓርቲዎች ካራቱ ፓርቲዎች የተሻለ ልምድም የሰምስ ደረጃም ያለውን እጩ ማቅረብ እንዳን ድምጽ እንዳይከፋፈል ማለት ነው። የተቃዋሚው ለተቃዋሚው የሚሰጠው ድምጽ እንዳይከፋፈል እንደዛ አንዱ ስራችን እሱ ነበር። ሁለተኛ በጋራ የህዝብ ግንኙነት ስራ ቅስቀሳውን በጋራ ማካሄድ ነው። ሶስተኛ በጋራ ፋይናንስ ከህዝቡ ከደጋፊዎቻችን የምናገኘውን ፋይናንስ በጋራ ማሰባሰብ ነው። አራተኛው ደግሞ በዚህ እነዚህ ሶስቱ ነገሮች በመስራት ሂደት አብሮ መስራትን ሂደት በበጎነት ከሰራን ውህደት ለመፍጠር እንችላለን። እሱንም እንትኑ መሰረቱን እንጥላለን የውህደቱን መሰረት እንጥላለን የሚል ነው እንጂ ምልክ ምርጫው እንዳበቃ ቅርጅቱ ይፈርሳል የሚል ነው ስምምነታችን። ይሄን ግን ማንም ተናግሮት አያውቅም እስከዛሬ። ተገቢም አይደለም እንደዚህ አይነት ነገር። ህዝቡን ዋሽተናል። በርግጥ ምርጫ ማጭበርበር የሌለው ምርጫ ተካሂዶ አያውቅም በአለም ላይ። ህዝቡን ማጭበራብር እጩ ኑሮ አያውቅም። ሁሉም ምንን ምረጡኝ ይላል ያጭበርበር። በእኛም በኩል ያ ነበር የተደረገው። ህዝቡን አወናብደናል። ፓርቲ ሳይሆን የተወሰኑ ሰዎች አቋቋሙ ኮሚቴ እንጂ ቅንጅት ፓርቲ አልነበረም። ኮሚቴ እነዚህን አራት ነገሮች ለማድረግ የተቋቋመ ኮሚቴ የጋራ የአራት ፓርቲዎች የጋራ ስብስብ ኮሚቴ ነበር። ሌላ ምንም ነገር አለም። ኢቭን ምርጫውን ብናሸንፍ እንዴት አድርገን ሀገር እንደምንመራ ያስቀምጥነው ነገር የለም። ባየር ላይ ነበር። ምንም ነገር የለም። ተውናሱ እኔ የጩ ምልመላ ኮሚቴ የጋራ ኮሚቴ አባል ነበርኩኝ ከኢዴፓ ተወከየ። የእጩዎቹን ዝርዝር አሁን ድረስ አለኝ እና የስታየው ለተወካዮች ምክር ቤት ከአራት ፓርቲዎች ያዋጣናቸው እጩ አድርገን ያቀረብናቸው ሰዎች ቢኤ ዲግሪ ማስተርስም እንደ በትንሹ ዲፕሎማ ያላቸው ናቸው። ጥሩ የትምህርት ደረጃ ጥሩ ልምድ ያላቸው ሰዎች ለክልል ምክር ቤት እና ለአዲስ አበባ ምክር ቤት ጭምር ያቀረብናቸው እጩዎች ግን ቄስ ቃልቻ 8ኛ ክፍል 4ኛ ክፍል 10 አለቃ 50 አለቃ እንደዚህ አይነት ነው። እኔ ኢህአዴግ እንደው ጨከን ብሎ አማራ ክልል ምሩት ቢለን ኖሮ በዛ ወቅት ለፕሬዝዳንትነት ብቃት ያለው ሰው አለ ብዬ አላስብም። ኦሮሚያን ኢትዮጵያን ግማሽ ያህል ህዝብ ያዘ ክልል ምሩት ቢለን ኢህአዴግ ያውላችሁ ተረከቡኝ ቢለን ፕሬዝዳንት የሚሆን ሰው አልነበረም። አፈ ጉባኤ የሚሆን ሰው አልነበረም። እውነት እንዴት ታዲያ ደፈራችሁ እንደዛ? ያን ሁሉ ነገር እንግዲህ ምንድነው አንድ በኢዴፓ በኩል ነገርኩ መጀመሪያውን ምንኛ አጥንተናል። አንደኛ ከኢህአዴግ ባህሪ አኳያ በምንም ተአምር በአንድ ምርጫ አሸንፈ ነው ስልጣኑን አስረክቦ አርፎ ይቀመጣል የሚል እምነት አልነበረ ይሰጠናል የሚል እምነት አልነበረ። ሁለተኛ ደረጃ አሸናፊ ያደርገናል የሚል ሁኔታ አልነበረም ዝግጅትም አልነበረንም። ስለዚህኛ ከ56 እስከ 150 መቀመጫ ነው ሊኖረን የሚችለው። ግን በቀጣይ 5 አመታት ግን ይሄ አዲስ አበባ ላይ አዲስ አበባናሽ ስለምናሽንፍ አዲስ አበባ ላይ የምንሰራው ስራ ያሳየን ለሚቀጥለው ምርጫ ለ2002 ምርጫ ራሳችንን እናዘጋጃለን የሚል መንፈስ ይዘን ስለገባን ነው በኢዴፓ በኩል ይሄንን ጠንቅቀን አቀረብን። በሌሎቹ ግን እንዲህ አይነት በትንታኔ ላይ በመረጃ ላይ የተመሰረተ ትንታኔ የተደረገበት ሁኔታ ስላልነበረ በእውነት ህዝቡን በሚያወናብድ መልኩ በርግጥ የተሸናፊነት ስለ ነው አሸንፋለሁ ብለህ ለምርጫ ትገባም አሸንፋለሁ ብለህ ነው። ግን ከጣራ በላይ አጋነን ነው የቀረብነው። መንግስት ይሆን ያህል ነበረ ቅስቀሳ ስናደርገ ነበረው። እንግዲህ በዚህ መልኩ ለምርጫ 97 ተዘጋጀን። እኔም እጩ ተወዳዳሪ ሁኜ ከቀረብኩት ሰዎች አንዱ ነበርኩም። የተወዳደርኩት የተወለድኩበት ቦታ ነው። እንግዲህ የተወለድኩበት ቦታ ከ25 አመት በኋላ ነው የሄድኩት። ተመልሼ የሄድኩትና እንዴት ደፍሬ ሄድክ ከ25? ምንድነው እኔ እንግዲህ ወደ ፖለቲካ ስገባ ቀድም መጀመሪያ ላይ አልነገርኩም እንጂ ወደ ኢዴፓ ስገባ ራሱ 10 አመት አገለግላለሁ የሚል መንፈስ ይዤ ነው ወደ ፓርቲ ፖለቲክስ ውስጥ የፓርቲ አባል ሆኜ 10 አመት አገለግላለሁ ብዬ ነው በኮሚትመንት ነው የገባሁት። እና ምንድነው ሐሳቤ አንዳውም የኢዴፓ ደንብ ላይ የፓርቲው ሊቀመንበር የሚሆነው ሰው ከሁለት ጊዜ በላይ መመረጥ የለበትም የሚለውን መንፈስ ያመጣሁት እኔ። ለምንድነው አንዱን ፓርቲ ይዘውት 10 አመት 20 አመት ቁጭ ነው ያሉት ቀደም ሲል የነበሩ ፓርቲዎች? ይሄ አሰራር መኖር የለበትም
ምን ለምድ አለበት ወደ ስልጣን መውጣትና መውረድ በፓርቲ ውስጥ ከተለማመድ ነው ሀገርን በመምራት ሂደት ደግሞ ጠቅላይ ሚኒስትር ሆኖ መውጣትና መውረድ ይለመዳል የሚል አስተሳሰብ ስለነበረ ነው ስለዚህ እኔ አዲስ አበባ ላይ ተወዳደርኩ አሸነፍኩ በ92 ምርጫ አሁን ደግሞ የተወለድኩበት አካባቢ ትግሉ እየመሄድ አለብኝ ያ ህዝብ እዛ አካባቢ ያለ ህዝብ ለመብቱ እንዲታገል አርአያ ሆኜ መታየት አለብኝ የሚል መንፈስ ይዤ ነው ሄድኩት እና ስራዬን ትቼ ምን ብዬ ነው እዛ ሄድኩት እዛ ሲሄድ የኢህአዴግ እጩዎች ሲያዩኝ እኔ ነኝ ቤተሰቦቼ ታዋቂ ናቸው በወረዳው ውስጥ ሰሜን ወሎ ሀብሩ ወረዳ ላይ አባቴ ሃይማኖት መሪ ናቸው የእናቴ ቤተሰቦች ደግሞ ጥሩ አርሶ አደሮች ናቸው ታዋቂ ናቸው አካባቢው ህብረተሰብ እዛ ሂጅ ቅስቀሳ ሳደርግ ይሄ ከተማ ልጅ ሆኗል አብዱራህማን አሁን የትም ሂዶ ከመርሳ ከተማ አይወጣም የሚል መንፈስ ነበራቸው እኔ ግን በኮሚትመንት ነው አሁንም በየገጠሩ መግባት ፈልግ ነበር እና የቆዳ ስፋቱ ደግሞ ሰፊ ነው እዛ ሀብሩ ወረዳ የሚባለው ወደ 100000 ህዝብ 80 ምናምን ሺህ 86000 አካባቢ ህዝብ ያለው ሰፊ የቆዳ ስፋት ያለው አካባቢ ነው እና አፈር ድንበር ባንድ በኩል በወድ በኩል አምባሰላ ወራጃው ጫሌ በሊያ በኩል እስከ ወልዲያ ድረስ የሚሄድ ነውና ማይክሮፎን ተነግሮበት የማያቅ የገጠር ቀበሌ ድረስ ይጃሉ በእግሬ ያለምንም ማጋነን እስከ 400 ኪሎ ሜትር በእግሬ ይጃሉ እዛው በየወረዳው በየቀበሌው ይጃሉ ተራራ ወጥቻሉ በጣም ከባድ ተራራ አንድ ሰዓት ሙሉ ቀጥ ያለ 90 ዲግሪ ቀጥ ያለ ተራራ እንደገና ጎርፍ ሁሉ ሊወስደኝ ነበር ከላይ ደራሽ ውሃ መጥቶ ዝናብ ነበር እንደዚህ ሊወስደኝ ሁሉ ነበር አምስት ቀን ሙሉ ወደ ከተማ ሳልመጣ ግን አርሶ አደሩ ጋር እየተኛው እዛው የበላው እየጠጣ አርሶ አደሩ ወተት ቂጣውንም ምንም የሰጡኝ የበላው አርሶ አደሩ ጋር ማይክሮፎን ጮሆበት የማያቅ አካባቢ ነው ቅስቀሳ ያደረኩ በማይክሮፎን ማታ ላይ ነው እንደዛ ቅስቀሳ ማድረገው በጨለማ ደግሞ ከተራራ ተራራ ያስተጋባል የገደል ማሚቱ እንደዛ ያደረኩኝ እንትን ስል የኢህአዴግ አባላት ክላሽ ይዘው አንዳንድ ቦታ ላይ እየጠበቁኝ ሁኔታ ነበር ተመለስ ሁሉ በአጋጣሚ ደግሞ የኔ የእናቴ ዘመዶች ያጋቸው ልጆች አክስቴ ልጆች ክላሻቸውን ይዘው ከኔ ጋር ነበሩ እና ሲያዩአቸው አካባቢ ተወላጅ ናቸው እናንተም ከተቃዋሚ ጋር መጣችሁ ይላሉ ምንም ማድረግ አልቻሉም መጋደል ነው የሚመጣው ቀጥ ነው ስለዚህ እነሱም እየፈሩ ተውኝ እና ከበር ቅስቀሳ ነበር ያደረኩት በዛ ወቅት ቴሌቪዥን መርሳ ከተማ ውስጥ 3 ቤት ብቻ ነበር አቶ አስናቀ አቶ ተመቼና አንድ ደግሞ ሀቫና የምትባል ሆቴል ዛው እነዚህ 97 ላይ ማለት 97 ምን እንደሆነ ቴሌቪዥን በየቦታው የለም ምን የለም 3 ቤት ብቻ ሆቴል ነው የነበረውና ሬዲዮ ነው ያለው አክሰስ እንጂ ከአዲስ አበባ በሚተላለፍ ቅስቀሳ እነ ዶክተር ብርሃኑ እነ ፕሮፌሰር መስፍን እነ ልደቱ በሚያደርጉት የምርጫ ቅስቀሳ የቴሌቪዥን ቅስቀሳ አይደለም እኔ ያሸነፍኩት በየእንትኑ በግሬም ሂጄ ህብረተሰቡ ዘንድ በደንብ ስለቀሰቀስኩኝ ነውና በዛ ምርጫ ሂደት በእና በነገራችን ላይ አርሶ አደሩ ከጎኔ ነበር አይዞ ነበር የሚለኝ እቤቴ ስተኛ ሲጠብቀኝ ነበር የሚያድረው አርሶ አደሩ ስንቀሳቀስ 10 15 ሰው በትንሹ አይጠፋም አንድ 3 4ቱ ክላሽንኮቭ ይዘው እነሱ ሲጠብቁኝ ነበር አርሶ አደሩ ምንም 5 ሳንቲም ከፍያቸው ምን ብያቸው አይደለም ሐሳቤ ገባቸው በምናገራቸው ነገሮች በቃ የለውጥ መንፈስ ስለነበር ነው እና በዛ መሰረት ቅስቀሳ አደረኩኝ በምርጫው ውጤት በእያንዳንዷ ጣቢያ 68 ጣቢያዎች ነበሩ በትንሹ 2 ታዛቢዎችን አስቀምጫለሁ እና እዛ ወረዳ ላይ የኢህአዴግዋ እጩ 13000 ድምጽ እኔ ደግሞ ወደ 26000 ድምጽ አግኝቼ ነው ያሸነፍኩት ምርጫው ተጭበርብሯል ብሎ ክስ ቀርቦበት ነበረ ወረዳው ላይ በኋላ ግን ለዛ የእንትኑ ልዩነት ሲታይ 13000 ለ26000 ከባድ ሰፊ ስለነበረ ኢህአዴግ ክሱን አነሳ የተወካዮች ምክር ቤት አባል ሆኜ መመረጤን አረጋገጥኩ ግን በእያንዳንዱ ጣቢያ የኢህአዴግ አባላት ካንዱ በስተቀር የ67ቱ ላይ ቆጠራውን ውጤት ላይ ኢህአዴጎቹ መሸነፋቸውን አረጋግጠው የፈረሙበት እስካሁን ድረስ ወረቀቱ አለ እጅ አዎ በጂ ይዛል
ከዛ በኋላ እንገባለን አንገባም ነበር በቅንጅቱ መሐከል። የዛን ጊዜ እናንተ እንገባለን አላችሁ፣ ሌሎቹ አንገባም አሉ። ለምን እንገባለን አላችሁ? እንግዲህ የምርጫው ሂደት የፈጠረው ሁኔታ ነው። አሁን ትልቁ ለቅንጅት በዛ እንደዛ አይነት ሁኔታ መፈጠር ምክንያት የሆነው በምርጫው ቅስቀሳ ሂደት የህዝቡ ስሜት ከመለኪያ በላይ ነበር የወጣው። ፖሊሲያችንን አይደለም ብሶታችንን ነው ስንነግረው፣ የህዝቡንም ብሶት ነው ስንነግር የነበረው። እና ህዝቡ ከቅንጅት ቅንጅት ሁለት ጣትን ቅንጅትን የማይል ኢትዮጵያ ውስጥ ያለ ሰው አልነበረም። ከባድ ቅስቀሳ ነበር። ህዝቡ ስሜት ውስጥ ገብተን ነበር። ያ ባለበት ሁኔታ የምርጫው ሁኔታ ውጤት ምን ሊሆን እንደሚችል ቀድም እንዳልኩ እኛ ካልኩሌት አድርገናል ከኢያዴ ባህሪ አኳያ ከምን። ከዛ በኋላ ይሄ ምርጫ ከተካሄደ በኋላ ንግባ ወይ ማንግባ የሚል ነገር መጣ። እንደ ኢዴፓ ምንድነው ያለው? እኛ ቀድሞውንም ያሰብነው ከ56 እስከ 150 መቀመጫ እናገኛለን ብለን ነበር። አሁንም አዲስ አበባን በሙሉ አሸንፈናል እንዳልነውም እኛ 123 መቀመጫ ቅንጅቱ አሸንፏል። ስለዚህ ይሄንኑ ውጤት ይዘን ፓርላማ መግባት ነው ያለብን። ከዛ በኋላ ይሄ መንግስት አንባገነን ነው ድምጻችንን ሰርቋል ምናምን የሚል ነገር አለ። መጀመሪያ ላይ ግን ህዝቡን ድምጹ የምርጫ ቆጠራ ውጤቱ በምርጫ ቦርድ ኦፊሻሊ ዲክሌር ሳይደር ሳይገለጽ ለህዝብ ሳይገለጽ በፊት ህዝቡን እንዲቃወም የሚል ጥያቄ አነሳን። እኛ ያንን ጥያቄ ስናነሳ ልደቱ በተለይ ያንን አነሳ አሁን ብዙ ሰዎች የሚወቅሱት ማለት ነው። ልደቱን ህዝቡን ቀስቅሷል። አዎ ምርጫ ቦርድ በዛ ወቅት የምርጫውን ውጤት በጊዜያዊነት እንኳን አልገለጸም ነበር። ያን ከተገለጸ በኋላ የምርጫውን ውጤት አልቀበልም ማለት አይችልም፣ ወደ ፍርድ ቤት ነው መሄድ ያለው። ያን እስከምንሆን ድረስ ነበር እኛ ህዝቡን ይዘን ወደ አደባባይ እንውጣ ያለው። ያንን ማንም መደማመጥ አልተቻለም። ምርጫ ቦርድ ከገለጸ በኋላ ለምሳሌ አንድ ፖሊስ በወንጀል ጠርጥር ያለውን አንሂድ ቢልህ እንዴት ትላችሁ? ተቋም ነው፣ የመንግስት ተቋም ነው። ምርጫ ቦርድም ያንን ዲክሌር አደረገ። ስራው የምርጫ ውጤት መግለጽ ነው። ገለጸ። ከገለጸ በኋላ ምርጫው ተጭበርብሯል ካልክ ወደ ፍርድ ቤት ነው መሄድ ያለብህ እንጂ የምርጫው ውጤት አልቀበልም ብለህ ህዝብን ሞቢላይዝ አድርገው ወደ አደባባይ ዘልት ወጣችሁ። እዚህ ጋር የናንተ ሰው በተለይ አቶ ልደሱ ሙላንስ ከኢሃዲጎይ ጋር ግንኙነት ነበረው። የኢዴፓ አንተኖች ብርም ተቀብላችሁ ጭምር ነው ቅንጅቱን የከዳችሁ ትባሉ ነበር የዛኔ። እንደገናም ደግሞ ትዝ ካለ ፓርላማ አካባቢ ላይ ተሰብስበው የሆኑ ወጣቶች አንገባም አንገባም ምናምን አይነት ነገር ወደ ይወራ ነበር ይጨፈር። እነዛን ወጣቶች አደራጀው የደህንነት መሪው የነበረው ጌታቸው አሰፋ ነው ነው የሚባለው እንጂ የቅንጅት ደጋፊ ወጣቶች አልነበሩም። ወደ 1200 ወጣቶች ቅንጅቱን ያሳሳቱት እነሱም ወጣቶች ናቸው። ያንን ያዘጋጀው ደግሞ ኢህአዲግ ራሱ ነው። የውሸት ያስጨበጨበ አንገባም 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 የልክ አዲስ አበባ ህዝብ ወጣቱ አንገባም እንዳለ አይነት አስመስሎ ያንን የሰራው በዛን ጊዜ የደህንነት መሪ የነበረው ጌታቸው አሰፋ ነው ነው የሚባለው። ያንን መረጃ ለእናንተ ደርሷችኋል ነው የሚባለው አንገባም ያላችሁበት ምክንያት። ስለዚህ ከመንግስት ጋር ግንኙነት ነበራችሁ እናንተ? እኔ በግሌ ከየትኛውም የኢህአዴግ አመራር ጋር ተገናኝቼ አላውቅም። እማቆም ትልቅ የኢህአዴግ አመራር አካል አልነበረም። በዛው ወቅት ፓርላማ ከገባሁ በኋላ ነው ብዙዎቹን ፓርላማ ውስጥ ያገኘኋቸው እንጂ ከዛ በፊት ምንም ማንንም ማቀልም። ምናልባት በምርጫ እንትኑም ሂደት እኔ ክፍለ ሀገር ስለነበርኩ ብዙ እውቀት አልነበረኝም። እኔ የትግል ጓደኞቼ እንደ ልደቱም ሆነ አቶ ሙሽም ሆነ ሌሎቹ በፓርቲ ደረጃም ይሁን በግላቸው እኔ ማግኘታቸውን አላቀም እስከ አልነገሩኝም። ተገናኝተናል አላሉኝም። ጠይቂያቸዋለሁም አልተገናኘንም የሚለው ልደቱን አሁን ጠይቀነዋል። አልተገናኘሁም ያለን ከማንም ጋር የተከፈለውን ገንዘብ እንደሌለ ምንም እንደሌለ ልጠይቀው የምችለው መቼም ጨዋ አይደለም ጠይቀው የምችለው። እሱም ደግሞ የዛኔ ሸራተን አካባቢ ከተወሰኑት ባለስልጣኖች ጋር ታይቷል እንዲያርጓን ነበር እየተባለ ውሸት ነው። ይሄን በተመለከተ ውሸት ነው። ልደቱ ያ ከሰኔ እንትኑ በኋላ አብሬው ሲታሰርም አብሬው ቢሮ ነበርኩኝ። በሌላም ጊዜ ከቤት ወጥቶ አያውቅም ልደቱ። ይሄ ሸራተን ነበረ ሂልተን ነበር። ይሄ ውሸት ነው። ይሄ ቶታሊ ውሸት ነው። ቤቱ ነበር እንደውም ያን መጽሐፍ የአረም እርሻ የሚለውን መጽሐፍ በዛው ወቅት ነው የጻፈው።
ትዝ ይለኛል አብረ ቤቱ እኔና ሙሼ እንሄድ ነበር ኤዲትም አድርገን ለታልጾ የመጽሐፉን እንትን ርቆ ናምበን ይህ እነዚህ አይነት ነገሮች ውሸት ነው ያድግም ያሰራቸው ናቸው እነዚህ ነገሮች ልደቱ በእንደዚህ ከመን መከሰሱን የጠቃሚ አይመስልኝ ውሸት ነው እነቱንም ልንገርና በዛው በጣም የተሳከሩ ነገሮች ነበሩ እንዳሁኑ ፌስቡክ እና ምናምን አለመጋጋሉ አለመኖሩ ነው እንጂ ሰው ያልቀ ነበር በዛ የምርጫ ሂደት ብየንም አስተምሩ አንደኛ ውሸት ነው የኛ መርህ ነው አንገባምም እንገባም የሚለው ነገር እንድንወስን ያደርግ አንደኛ መጀመሪያውኑ በዚህ ምርጫ ምን ውጤት ልናገኝ እንደምንችል በትንታኔ አስቀምጠናል ውጤቱም ሲታይ ከዛ ያለፈ ሊሆን አልቻለም አያሳየን ሁለተኛ ነገር ከመረጠህ በኋላ ህዝብን ልግባ ወይ አልግባ ልጠይቀው አይችልም እንደዛ ምን ጠይቅ ከተባለ መወሰን አለብን እንደ ፓርቲ ወይ ንግባ ብለን መወሰን አለብን ከዛ በኋላ እንግባ ብለናል ብለን ለህዝቡ ይዘት ትሄዳለህ ወይ ደግሞ አልገባም ብለን እንወስናለን አልገባም በዚህ ምክንያት ብለህ ወደ ህዝቡ ትሄዳለህ ሳትወስን ምን ፓርቲኮ ማለት ህዝብን የሚመራ ኃይል ነው መሪ ነህ ሊደር ነህ መሪ ደግሞ ምንም ይሁን ምን ውሳኔ ወስነህ በዚህ አቅጣጫ ይዘህ ነው የሚሄደው ብለህ ይዘህ ነው መሄድ ያለብህ እንጂ አይ አንተ ምትነግረኝ ይሄ አይሆንም የድር ስብሰባ እንኳን እንደዛ ይደረግም እንኳን በፓርቲ ትልቁ ሚናው ህዝብን መምራት ነው መምራት ካለብን ደግሞ ውሳኔ መወሰን ያለብን ቆርጠን ያልወሰነው ውሳኔ ህዝብ እንዲወስንልን መጠየቅ አግባብ ማድረግ ከመርህ ማቋየት ስተት ነው ሌላው የመረጠን ለምሳሌ ከፍተኛ 17 ላይ ናቶ ግዛቸው ኢንጂነር ግዛቸው 48000 ህዝብ ነው የመረጣቸው ተሰብስቦ ግን አትግቡ ያላቸው ከ3000 እስከ 5000 የማይበልጥ ህዝብ ነው እንዴት ብሎ ነው የሚሆነው ትክክልም አይደለም እናድርግብንም እነዛውም ደግሞ ያሪባ አባላት ናቸው ብዙዎቹ አንዳንዶቹን ቆዛ አንገባም ይያሉ ሲፎክሩ የነበሩ ሰዎች ፓርላማ ግን ተናቸዋል የፓርላማ አባል የነበሩ ያሪባ አባላት የነበሩ ሰዎች ደህንነት ያሰማራቸው ማለት ነው ስለዚህ ፓርቲው ቅንጅት እንደ ቅንጅት መወሰን ነበረበት ሳይወስን ህዝብ ጋር መሄድ ተገቢም አልነበረም እኛን ያጣላን ይሄ ነው ሁለተኛ የያሪባ ባህሪ ሲታይ አሁን ጥሩ ወቅት ይመስለኛል እንደው ኢሃዲግ በዛ ወቅት ደፈሩ ነው ተረከቡኝ አዲስ አበባንም ተረከቡ ክልል ምክር ቤትን ተረከቡ ቢለን ኖሮ ማን ተቋሚ ነው የሚሆነው ኢሃዲግ አራቱ ድርጅቶች ኢሃዲግና አጋር ድርጅቶቹ ጭምር ማለት ነው ለባርክ አሁን ዶክተር አብይ የዛሬ በ2010 ላይ ከውስጡ ከኢሃዲግ ውስጥ ወጡና ሶስቱን ኢሃዲግ አባላት የኢሃዴግ አባል ድርጅቶች እና አጋር ድርጅቶችን ይዘው ኢሃዴግን ብልጽግና ፓርቲ መሰረቱ ባለፉት 2 አመታት ምን ይሆን ነው ያለው ሀገሪቱ ላይ ህወሓት ብቻ ተቃዋሚ በመሆኑ በሀገሪቱ ላይ ምን እየተፈጠረ ነው ያለውን እኮ ያየነው ነው አይደል ይሄን ሁሉ ህወሓት ይሄን ሁሉ በጥብጥ በየቦታው እየጫራ ያለው እኮ ከበስተጀርባው አለ የሚባለው ህወሓት ነው ኢሃዴግ ሙሉን ቢሆንስ ኖሮ ህዝብ ነው እልቂት ነበር የሚመጣው እኛ የዛ እልቂት አካል መሆን አንፈልግም ይመጣ የሚችለውን ገምተን የዛ እልቂት አካል መሆን አንፈልግም የዚህ ታሪካዊ ተጠያቂ ከምንሆን እኛ ብንሞት ይሻላል እኛን ይግደለን ህዝቡ እንገባለን ፓርላማ የህዝቡን ጥያቄ ይዘን ከቅንጅት ጋር ግን አብረን አንቀጥልም ብለን ስንወጣ ህዝቡ ወይም ህብረተሰቡ ውስጥ ያሉ ስሜታዊ የሆኑ ሰዎች ሊገሉ እንደሚችሉ የዛቱብንም ነበሩ በስልክም የዛቱብን በመንገድም ላይ አስቆመው ሊገሉን ያሉ ሁሉ ነበሩ ያንን ለመቀበል ዝግጁ ሆነን አገራችን ላይ ረብሻና ሁከት ተፈጥሮ ብዙ ህዝብ አልቆ የዛ አካል ከመንሆን በእኛ ላይ እርምጃ ይወሰድ የሚል ግምሽ ቀረሱስ ብዙ ልጆች እኮ ሞቱ ሰው ሞተ በዛ ግን አይወሰንም ነበር ሞቷል ልክ ነው ኢሃዴግ እንኳን ራሱ ባቀረበው 197 ሰው ምናምን እየተባለ ይወራል ከዛም በላይ የሆነ ህዝብ ቁጥር ሞቷል አንድም ሰው ብዙ ታስሯል አካላቸው ጎሏል ተንገላተዋል ተሰደዋል ብዙ ነገር ያስ ከተጠያቂነት በሚል ምናልባትም እኛም ብንጨመርበትና ሌሎችም ኃይሎች ብናስተባብረው ኖሮ እስር ቤት በመውረድ የሚቆምም አልነበረም ዝግጅት አድርገንበት ነው እንጂ እንደ ኢዴፓ እንደዛ አይነት ነገር ውስጥ አንገባም ነበር ዝግጅት አድርገንበት እንዴት ተቀጣይነት ባለው ሁኔታ ሊሄድ እንደሚችል አስበንበት ነበር ብንገባ ኖሮኛ ስለዚህ እልቂቱ ምናልባትም በሚሊዮን የሚቆጠር ሊሆን ይችላል በመቶ ሺዎች የሚቆጠርም ሊሆን ይችላል ነበር ያንን ለመቀነስ ጥረት አድርገናል ብለን እናስባለን ሂደቱ ግን ሰዎች ሞተዋል በጣም በሚያሳዝን መልኩ ያው ኢዴፓም አብሮ ስለነበረበት ከተጠያቂነት የሚያመልጥ አይመስልም ምንም አናመልጥም በታሪክ በሂደቱ አብረን የተሳተፍን ስከሆነ ድረስ ምንም አናመልጥም ግን የውሳኔው አካል ግን አይደለንም የሚለው ነው ሊያዋጣን የሚችለው እንጂ በምን አይነት ለሰው ሙቷል
ተጠያቂዎች በታሪክ ውስጥ። ሌላው እዛው አዲስ አበባ ላይ ትልቅ እልቂት የነበረበትን ቀን ታስታውሳለህ? አዎ፣ ሰኔ 1 ሰኔ 1 ቀን የት ነበርክ? ሰኔ 1 ቀን ቢሮ ነበርኩ፣ መስሪያ ቤት የነበርኩኝ አክቹአሊ ከተማ ፕላን ኢንስቲትዩት ካዛንቺስ ነበርኩኝ። ቢሮ ገብቼ ነበር፣ በጧት ነበር የገባሁት። ከዛ እንደዚህ አይነት ሁኔታ መፈጠሩ ተነገረኝ። ወደ ቤት ሂድ ወይም ወደ ቢሮና የሚል ነገር ነበር የደረሰኝ መልእክት ከቢሮ ከኢዴፓ ቢሮ። ወደ ኢዴፓ ጽፈት ቤት ነው የመጣሁት። እዚህ ጊዮን ጋር ነው። እዛ መጣሁኝ። ሂደቱ ከባድ ነበረ። ጋለ ሂደት ነበር የነበረው። ከዛ በኋላ አቶ ሙሼ ሰሙ ጋር ወደ ካዛንቺስ ሄደን መሳበልተን እዛው አካባቢ ነው ያለው። ሂደቱ ከዛ በኋላ እኔም ወደ ቤት ሄድኩኝ፣ ሌሎችም ጓዶች ወደ ቤታቸው ሄዱ። ከባድ ነበር። እነ ሙሼ ቤት ነው ያደረው ይመስለኛል፣ ካላልተሳሳትኩ እንቁላል ፋብሪካ አጠገብ አባቱ ቤት እዛ ነው ያደረው የዋልነው። 3 ቀን አካባቢ እዛው ነበር። ከባድ ነበረ በእውነት። ብዙ ሰዎች ናቸው የሞቱት፣ ታዳጊዎች፣ ምንም ነገር ውስጥ የሌሉ ሰዎች ሞተዋል። ምንም የማያውቁ ፖለቲካ ምንም የማያውቁ ሰዎች ከቤታቸው ወጣ ብለው ክልትም ብለው የቀሩበት ሁኔታ ነው የነበረው። እንግዲህ የዲሞክራሲ ሂደት በታዳጊ ሀገር ከዚህም በላይ መስዋዕትነት ይጠይቃል። ትጥቅ ትግል ብናካሄድ ኖሮ ከዚህም በላይ ይሞትብናል። ለምሳሌ በህወሓትና በደርግ መካከል በተደረገ ትጥቅ ትግል ከ60 ሺህ በላይ ኢትዮጵያውያን ከዛም በላይ ሊሆን ይችላል ተሰውተዋል። በሰላማዊ ትግል ደግሞ እንደዚህ ሞተዋል። ኤኒዌይ ትውልዱ በየዘመኑ ያለው ትውልድ መስዋዕትነት እየከፈለ ነው የሚሄደው። አሁንም እየከፈለ ነው። አሁንም በቅርቡ ጊዜ የሆኑትን ሁኔታዎች የምታውቀው ነው። ምናልባትም የሰከነ ፖለቲካ እስከሚኖረን ድረስ ገና እንከፍላለን። መስዋዕትነቱ የሚቀር አይደለም። ትልቁም ነገር ግን ፖለቲከኞቻችን፣ በየዘመኑ የሚመጡት ፖለቲከኞች ትናንት ከነበሩት ስህተቶች እየተማር የሞትና የውድመት መጠኑን እየቀነስን የመሄድ ኃላፊነት አለባቸው ፖለቲከኞች። እኛ ስህተቶች ሰርተናል፣ መደማመጥ አልቻለም። ዛሬም መደማመጦቹ ያለ አይመስለኝም። ስለዚህ ነገም ከነገ ወዲያም የኢትዮጵያ ሕዝብ ዋስትና ያለው አይመስለኝም። በተለይ በፖለቲካ እንቅስቃሴያችን ላይ ንቁ ተሳትፎ የሚያደርገው አብዱ፣ እስቲ የአምስት ዓመቱን የፓርላማ ቆይታና እስከ ምርጫ 2002 ድረስ ያለውን ምርጫ 2002ን አልተካፈልክም። ስለዚህ እስቲ የአምስት ዓመቱን የምክር ቤት ውሎና እስቲ ምርጫ 2002 ላይ ለምንም እንደተውከው ለአለመመረጥ ለምን እንደወሰንክም ጭምርና የአምስት ዓመቱን እስቲ ቆይታ እንግዲህ ቅንጅት መጨረሻ ላይ ምንድነው የወሰነው? ከዛ እናሳብ ይየነው መጨረሻ ላይ ቅንጅት እንደ ቅንጅት ይወሰነው ቅድመ ሁኔታዎችን አስቀመጠና እነዚህ ሁኔታዎች ካልተሟሉ ፓርላማ አንገባም የሚል እና አዲስ አበባ ምክር ቤትንም አንቀበልም የሚል ውሳኔ ያሳለፈ። እንደ ኢዴፓ ይሄን ተቃወምን። ግን ውሳኔው በብዙሃኑ ድምጽ የተወሰነ ስለሆነ ያማክበር ነበረብን። ምንድን ያደረግነው ወደ ኢዴፓነታችን ተመለስን። መጀመሪያም ቅንጅት የሚባል ፓርቲ ስለሌለ ነበር አሳሪ እንትና አልነበረም። ስለዚህ ወደ ኢዴፓነታችን ተመለስን። ከዛ በኋላ ታህሳስ ወር ላይ ሰዎች የተመረጡ ለምክር ቤት ኢዴፓን ወክለው ለምክር ቤት የተመረጡ ሰዎች በግላቸው ወስነው የገቡ ሰዎች ነበሩ። እኔ ራሴ አልገባሁም፣ ፓርላማ አልገባሁም። ፓርቲው እስከሚወስን ድረስ አልገባሁም ፓርላማ ውስጥ። የመስሪያ ቤት ስራ እየሰራሁ ነበር የነበረውና ታህሳስ 27 ቀን 98 ማለት 98 የኢዴፓን አስቸኳይ ልዩ ጉባኤ አካሄድን። ስለዚህ አንዱ ይዘን ይሄድ ነው እንደ ቅንጅት ቅድመ ሁኔታ ተቀምጦ አንገባም የሚል ውሳኔ ተወስኗል። ስለዚህ አሁንም ይሄ ጉባኤ የወሰነው ውሳኔ እኛ ትክክል ነው አይደለም የሚለውን ገምግሙ፣ ወይ ግቡ ይበለን ወይ አትግቡ ይበለን። እንደ ኢዴፓ አልገባንም እስካሁን ድረስ፣ ፓርቲው እስካሁን አልገባም የሚል ጉባኤው ላይ ያቀረብን ሪፖርት ግቡ ዲሞክራሲ ሂደት ነው፣ በሂደቱ ተጠቃሚ ይሆን መቀጠል ነው የሚገባን፣ ስለዚህ ሂዱ ግቡ
ሂደቱን አይታችሁት ኤኒ ታይም መውጣት ትችላላችሁ። የሚያሰራችሁ ሁኔታ ከተፈጠረ ሰየው ነው የህዝብ ድምጽ ሆናችሁ ትቀጥላላችሁ ለመጪዎቹ 5 አመታት እና ለዛኛው ምርጫ ተዘጋጃላችሁ። ምንም የሚያሰራችሁ ሁኔታ ከሌለ ግን ያኔ ደግሞ እንደገና አይተን በማዕከላዊ ኮሚቴያችሁ ይወሰናል የሚል እንት ተሰጠ። ከዛ በኋላ ከጥር 1 ጀምሮ የፓርላማ አባል ሁኜ እኔም ቃለ መሐላ ፈርሜ ፓርቲውን ወክዬ ገባሁ። የፓርቲውም ተጠሪ ሁኜ ለ5 አመታት አገልግያለሁ። የፓርቲ ተጠሪ ማለት የኢዴፓን አሁን የመንግስት ተጠሪ የሚባለው አለ በእኛ ደግሞ የተቃዋሚ ተጠሪ ሁኜ ያ ምክር ቤት ጉዳዮች አማካሪ ኮሚቴ አባል ሆነን በተለያዩ ኮሚቴዎች አባል ሆነን አገልግለናል። እንግዲህ በዛ ምርጫ ሂደት ኢዴፓ 41 መቀመጫ ከቅንጅቱ ውስጥ 41 መቀመጫዎች የኢዴፓ ነበሩ። 52ቱ የመኢአድ ነበሩ። ሌሎች ደግሞ የሌሎች ፓርቲዎች ነበሩ። የኢድሊና የቀስተ ደመና ነበሩ። እና 41 መቀመጫ ነበር ኢዴፓ። እነዛ አባላት ሁሉም ግን ከኢዴፓ ጋር አልነበሩም። አንዳንዶቹ አቶ አየለጫ ሚስዋቋቁሙት በነበረው ቡድን ውስጥ የመግባት ሁኔታ ነበር። ዞሮ ዞሮ ግን በእኛ ገባን እንደ ፓርቲ ተጠሪ ሆንኩኝ። የመጀመሪያ ስራችን ያ ደንብ እንዲሻሻል ማድረግ ነው። ከመንግስት ጋር መደራደር ነው። ከኢህአዴግ ጋር መደራደር ነው። ተደራደር አዲስ የምርጫ ህግ እንዲወጣ ተደረገ። አዲስ የፓርላማ ያሰራርና የስነ ምግባር ደንብ እንዲወጣ ተደረገ። ምን ችለውን ያህል ተከራክረን የተሻለ ለዲሞክራሲ አሰራር የሚረዳ ደንብ እንዲወጣ አድርገናል። በዛ ደንብ መሰረት በየቋሚ ኮሚቴው ውስጥ የኢዴፓ አባላት እንዲሳተፉ አድርገናል። ያንን ሂደት ከተከታተል ነበር። ሌላው እንግዲህ እኛ ፓርላማው ስንገባ ሶስተኛ ምርጫ ዘመን ነው የገባነው። ሁለት ምርጫዎች የነበረው ኢህአዴግ ብዙዎቹ አባላት የኢህአዴግ አባላት ስለነበሩ ፓርላማው ጠንካራ ፓርላማ አልነበረም። ያሰራር ስርዓትም አልነበረው። ባዶ ነበር። እንኳን ለመድብለ ፓርቲ ምቹ የሆነ ፓርላማ ሊሆን ቀርቶ ለኢህአዴጎቹ ራሱ ያሰራር ስርዓት እንኳን አልነበረው። እንዴት ሪፖርት እንደሚቀርብ፣ እንዴት ቁጥጥር እንደሚያደርጉ፣ እንዴት ክትትል እንደሚያደርጉ ኢህአዴግ አባላት የተቀመጣል አሰራርም አልነበረው። ስለዚህ በዛ ደንብ መሰረት ወደ 33 ማኑዋሎች እንዲወጡ አደረገናል። በዛ ሂደት ደግሞ በእያንዳንዱ ማኑዋል ላይ ያሰራር ስርዓት እንዲቀመጥ አድርገናል። እነዛን አሰራር ማኑዋሎች በእንዴት አይነት ጭቅጭቅ እንደጸደቁ ልነግራችሁ። ከኢህአዴጎቹ ጋር የነበረውን ትርቀላላል። በተለይ የነበርኩበት ኮሚቴ የምክር ቤት ጉዳዮች አማካሪ ኮሚቴ ነው። በአፈ ጉባኤው ነበር የሚመራው። ከኢህአዴግ ወደ 20 ምናምን አካባቢ 20 አካባቢ ኢህአዴግ አባላት ወደ ሌሎች ተቋሞችም ነበር። ብቻ 27 አባላት የነበሩበት ቋሚ ኮሚቴ ነው። በዛ ደንቦች ነው አጣ። ደንቦቹ ከጸደቁ በኋላ ከዛ በኋላ ደግሞ እንደገና እነዛን ደንቦች ወደ ስራ መለወጥ ነበርብን። ያሰራ ስርዓት አድርገን ለምሳሌ ኮስቲን አወር የሚባል ነበር። ማለት ጠቅላይ ሚኒስትሩን በወራ አንድ ጊዜ ሐሙስ ቀን ጠርተህ ጥያቄ ታቀርብላችኋል። በየሳምንቱ ማክሰኞና ሐሙስ ደግሞ ማንኛውንም ሚኒስትር ጠርተህ ጥያቄ ታቀርብላችሁ ነበር። ይሄን ወደ አሰራር መለወጥ ነበርብን። እና በእነዚህም ሁሉም ወደ አሰራር ለመለወጥ ከፍተኛ ጥረት አድርገናል። እንግዲህ ካፈ ጉባኤው ጋር አምባሳደር ተሾመቶ ጋር በነገራችን ላይ በዛ ወቅት በእውነት እነዚህ ነገሮች የመድብለ ፓርቲ የዲሞክራሲ ስርዓት እንዲመስል ጥረት አድርገዋል። አሁን አንዳንድ ሰው የሚያየው ምንድነው 1 ደቂቃ ሰጠህ 2 ደቂቃ ሰጠህ ስንት ሰው ለወከለ 100,000 ህዝብ ለወከለ ሰው ምናምን ይላል። አንደኛ ነገር ማወቅ ያለብን 547 መቀመጫ ያለ ሰው 547 ይናገራል ማለት አይደለም። እኔ አውሮፓ በዛው ከፓርላማን ወክዬ የአውሮፓ የካሪቢያንና የፓስፊክ ሀገሮች ከአውሮፓ ፓርላማ ጋር የጋራ የፓርላማ ጉባኤ ላይ ይሳተፍ ነበር። ሂጄ ኢትዮጵያን 1 ደቂቃ ይሰጣት ነበር። 1 ደቂቃ ተኩል ይሰጣት ነበር። ኢትዮጵያ 2 ደቂቃ የሚሰጣትም ጊዜ አለ እንደ አጀንዳው አይነት ሁኔታ። ስለዚህ ግን ኢትዮጵያን በዛው ወቅት 75 ሚሊዮን ያላት ኢትዮጵያ ከሌሶቶ ጋር እኩል ነበረች። 100,000 ያልነበረ ከጅቡቲ ጋር 1 ሚሊዮን ያልሞላ ህዝብ ከነበራት ጋር እንደዛ ነበር የሚሰጠውና ይሄ የፓርላማ አሰራር የፈጠረው እንጂ አምባሳደር ተሾመቶ ጋር የፈጠሩት አልነበረም። ይሄ ግን ልምዱ ስላልነበረ እንዴት እንደቃ ይሰጣል የሚል ነገር ነበር። እንደዛ አይደለም። የእንግሊዞቹን ፓርላማ ሂጄ አይቻለሁ።
የአውሮፓዎች እንዴት እንትኖችን አይተናል፣ የጀርመንንም ሂደን አይተናል። እንድንኮ በኢንተቃዋሚዎችም ከገዢው ፓርቲ ጋር ሂደና አሰራሮችን እንድናይ አድርገውና ህንድም ጋር ያሉን አሰራር አይተናል። እና አምባሳደር ተሾመቶ ጋር አቻችለው ሁላችንንም እድል እንዲኖረን ኢቭን በፓርቲያቸው እንትን እያሉ የፓርቲያቸው አባላት በግምገማ እንትን እያሏቸው እንኳ የእኛን ደቂቃ ነው እየሰጠህብን የምታሰድበን ይሏቸዋል። በዛ በኩል ደግሞ የኢህአዴግ አባላት ለተቃዋሚዎች አላግባብ ደቂቃ እየሰጠህ እያሰደብክን ነው ይሏቸዋል። እና እኔ ቀርባቸው ነበር አንድ ኮሚቴም ስለነበር እና ይነግሩኝ ነበር በዚህ በኩል እናንተን አልቻልኳችሁም፣ በዛ በኩል ኢህአዴግ ደሆዳቦ ነው የሆንኩት የሚል መንፈስ ነበራቸው። እና በዛ ሂደት በእውነት እነዛን እንትኖች አንደኛ እንዲወጡ ማኑዋሎች እንዲወጡ መደረጉ ትልቅ ነገር ነው። ከፍተሻ ጀምሮ ከካሜራ አቀራረጽ ጀምሮ ህግ አውጥተናል። ፓርላማ አሁን አለው። እነዛ ማሻሻል ነው የሚሆነው። ከምንም ነው የጀመርነው፣ ከተለያዩ ሀገሮች ተሞክሮችን በመውሰድ አሁን የሚያስቸግር ሁኔታ የለም። ያንንም ማዳበር ይቻላል። ያኔ ግን ባዱ ከባዱ ነው ጀመር። ወደ አሰራር ስትቀይረው ደግሞ በጣም አስቸጋሪ ነው። እና ኢህአዴጎቹ በዛ ወቅት በእውነት ብዙሃን ድምጽ በመሆናቸው ብዙሃን ድምጽ ስላላቸው ማጆሪቲ በመሆናቸው በእውነት ለተቃዋሚው የነበራቸው ሐሳቡን እንኳን ሊያደምጡት ብዙ ፍላጎት አልነበራቸው። ዛሬ ምን አየሁ መሰለህ በቀለ፣ ህወሓቱ ዛሬ ማይኖሪቲ ናቸው በኢትዮጵያ ፓርላማ። አሁን ህወሓቶች ያኔ ኢህአዴግን የሚያስተባብሩትን በበላይነት የሚያሾሩት የሚመሩት እነሱ ነበሩ። ተቃዋሚውን እንዴት ያደርጉት እንደነበረ በቃ ለብዙሃኑ ድምፅ ተገዙ የራሳቸው ጉዳይ ነበር ይሉን የነበረው። እኛ ማጆሪቲ ነን፣ ብዙ መቀመጫ ያለን እኛንን፣ እናንተ ሀሳባችሁን ገልጻችኋል፣ የመወሰን መብት የኛ ነው ይሉ ነበር። ዛሬ ደግሞ እነሱ አልተደመጥንም እያሉ ሲያለቃቅሱ ሳይ በእውነት ታሪክ ራሷን እየደገመች መሆኑን አስተውያለሁ። የሚገርም ነገር ነው። እና ብዙ ለሀገር የሚጠቅሙ እኛ እንደ ዜጋ ነው እዛ ፓርላማ ኮንትሪቢዩት ለማድረግ ያቀ ለምሳሌ ገዢው ፓርቲን መደገፍ በሚገባን ሰዓት ደግፈናል። ለምሳሌ በሶማሊያ አቅጣጫ የሶማሊያ ጦር አልሸባብ ገብቶ ወደ ኢትዮጵያ ክሊር ኤንድ ፕሬዘንት ደንጀር ተፈጥሯል። በወቅቱ አደጋ አለ።